በሰዎች ላይ ያደረሳቸውን ከፍተኛ ስነ ልቦናዊና አካላዊ ጉዳቶች ቀላል አልነበሩም። ታዲያ ከዚያ በኋላ ገፈኞች ባለም ያደረጉትን ጥፋት ተመልክቶም የእጃቸውን ፍርድ የሚያሰጥ ዓለም አቀፋዊ የወንጀለኞች ፍርድ ቤት ሃይግ በተባለች የኔዘርላንድ ከተማ መቀመጫው አድርጎም ተከፈተም። ፍርድ ቤቱ ዓለም አቀፋዊ የሚባሉትን የጄኖሳይድ ወንጀሎች፣ በሰብአዊነት ላይ የሚፈጸሙ ወንጀሎች፣ የጦር ወንጀሎችና የወረራ ወንጀሎችን መርምሮም ፍርድ የሚሰጥ ተቋም ነው። ጁላይ 1 2002 እንደ ፈረንጆቹ አቆጣጠር የስራ እንቅስቃሴ የጀመረው ዓለም አቀፉ የወንጀለኞች ፍርድ ቤት ICC አሁን ባለንበት 2022 እንደ ፈረንጆቹ አቆጣጠር 123 የዓለም ሀገራትን በአባልነት አቅፎ ይገኛል። ታዲያ ፍርድ ቤቱም ካሁን በፊት በዓለም ህዝቦች ከፍተኛ ኢሰብአዊ በደሎች ላደረሱ ግፈኞች ከተጠለሉበት እየነቀሰ በማውጣት በህግ ፊት እያቀረባቸው እንደሆነም እያስመሰከረ ይገኛል። ታዲያም የጀርመኑ ናዚ በሁለተኛው ዓለም ጦርነት በአይሁዶች ላይ ከፍተኛ ግፍ ሲፈጽሙ ስታትሆፍ በተባለው የማጎሪያ ግቢም ከ65000 በላይ ንጹሃን አስገድለዋል የተባሉት የ95 እድሜ ጀርመናዊ አዛውንት በዘንድሮ ዓመት ወደ ፍርድ ቤቱ መቅረባቸው ዓለምን አነጋግሯል። እኚህ ኤምግራንድ የተባሉት አዛውንት ሃምበርግ በሚገኝ የአረጋውያን እንክብካቤ ማዕከል የሚኖሩ ሲሆን ከተበዳዮች ከ10000 በላይ ክሶች ቀርበውባቸዋል። የጅምላ ግድያው በማስተባበርና በማሳለጥ እንዲሁም በግድያ ሙከራ የተከሰሱት ኤምግራንድ ኤፍ በስታትሆፍ ማጎሪያ ግቢ ውስጥ ከ65000 በላይ ንጹሃን በገደሉበት ጊዜም የ21 ዓመት ወጣት የነበሩ ሲሆን አሁን ግን በ95 እድሜያቸው ወደ ፍርድ ቤቱ ቀርበው ፍርዳቸውን ይቀበላሉ ብሏል የጀርመኑ መገናኛ ብዙሃን። ታዲያ ይህንን ታሪክ በናዚ ጀርመኖች ብቻ ሳይሆን የደርግ ወታደራዊ መንግስት የነበሩት ባለስልጣናት ኢትዮጵያ ውስጥ ለፈጸሙት ወንጀል አሁንም ተረኛ ተጠያቂዎች ናቸው ብሏቸዋል ጃስቲስ ኢንፎኔት የተባለው መገናኛ አውታር። ጉዳዩም እንዲህ ነው። የደርግ መንግስት የአጼ ኃይለ ሥላሴ ዘውዳዊ መንግስትን ተክቶ ወደ ስልጣን በመጣበት ጊዜም 1969 ዓ.ም ቀይ ሽብር አወጀም። ያንን የቀይ ሽብር ተግባር ዋነኛ ዓላማም የደርግ መንግስት በሚቃወምና ለኢትዮጵያ ህዝቦች አብዮታዊ ፓርቲ ለሚደግፉ ተጠርጣሪዎች ለመግደል እንደሆነም ድረገጹም ያስረዳል። በጊዜው በተለይም ተማሪዎች፣ መምህራንና ሰራተኞች ዋነኛ ተቃራኒዎች እንደሆኑ ይጠረጠር ነበር ያለው ሪፖርቱም፣ በዚህ ምክንያት ደግሞ የደርግ ወታደራዊ መንግስት በሺዎች የሚቆጠሩ ተጋሩና በ10000 የሚቆጠሩ ንጹሐን ኢትዮጵያውያን ሲቀጥፉ ነበር ብሏል የጀስቲስ ኢንፎኔት ድረገጽ። ታዲያም ዓለም አቀፉ የወንጀለኞች ፍርድ ቤት ከደርግ ባለስልጣናት በመሆን ንጹሐንን በቀይ ሽብር ሲረሽኑና ሲያስረሽኑ የነበሩ ያላቸውን ወንጀለኞች ከነበሩባቸው የዓለም ሀገራት እየነቀሰ በማውጣት ለፍርድ እያቀረባቸው እንደሆነም ይፋ አድርጓል። ከነዚህ አንዱ የሆኑትና ከ40 ዓመታት በፊት በኢትዮጵያ ንጹሐን ደም ሲታጠቡ የነበሩት ያላቸው እሸቱ አለሙ የተባሉ ነበር የደርግ ባለስልጣንና አክሎም በርካታ ባለስልጣናት በዛኔው በፈጸሙት ግፍ ምክንያት ወደ ICC መቅረባቸውን ድረገጹ አስነብቧል። በተለይም ነበር የደርግ ባለስልጣኑ እሸቱ አለሙ በ1970 ዓ.ም በደብረ ማርቆስና መተከል አካባቢዎች በአንድ ቀን ውስጥ ከ75 በላይ ወጣቶች አስገደሉም፣ 6 ወጣቶች በኤሌክትሪክ ቶርቸር አሰቃዩም፣ ከ320 በላይ ንጹሐን ደግሞ በጉድጓድ ውስጥ አስረው አስገደሉ በማለት ከሷቸዋል። ሰውየው ወደ ፍርድ ቤቱ ቀርበው በዛኔው 3 እሸቱ አለሙ ነው የነበር ነው፣ ስለዚህ ሌሎቹ ቢሆኑ ነው እንጂም እኔ አይደለሁም፣ እኔው ራሴ በደርግ ተበድያለሁ ያሉ ቢሆንም በፍርድ ቤቱ በኩል ግን ትክክለኛ መረጃ አለኝ ብሏል ነበር የደርግ ባለስልጣኑ እሸቱ አለሙም። በተለይም መላኩ ተፈራ ከተባለው ጨካኝናም አራጅ እንዲሁም ሰው በላ የደርግ ከፍተኛ አመራር በመሆን ንጹሐንን ሲያርዱናም ሲረሽኑ እንደነበር የጃስቲስ ኢንፎኔት መረጃ አመላክቷል። መላኩ ተፈራ የእግዜር ታናሽ ወንድም የዛሬው ማርለኝ ከእንግዲህ አልወልድም ተብሎም በጎንደር እናቶች ከርሳዊ ተማጽኖ የተደረገላቸው መላኩ ተፈራም ዋነኛ የተከሳሹ እሸቱ አለሙ አማካሪ ነበሩ ብሏቸዋል ሪፖርቱም። እኒያ የደርግ ባለስልጣናት በጎጃም፣ ጎንደር፣ ትግራይ፣ ኤርትራ፣ ኦሮሚያና ኦጋዴን አካባቢዎች የብዙ ወጣቶች ህይወት የቀጠፉ አውሬዎች ነበሩ ያላቸው ዘገባው አሁን በህይወት ያሉቱ ሰው በላ የደርግ ባለስልጣናት ወደ ICC ሊቀርቡ መሆናቸውም አመላክቷል። በኢትዮጵያ ምድር በተለይም በተለያዩ የጉድጓድ ወህኒ ቤቶች፣ በአብያተ ክርስቲያናትና መስጊዶች፣ በቤትና በረሃም በርካታ ንጹሐን መግደላቸውም መስክሯል። በተለያዩ የዓለም ክፍሎች የሚገኙት ወንጀለኞቹም በሂደት ላይ ወደ ፍርድ መቅረብ አለባቸው ያለው ዘገባው ለሰዎች መብትና ክብር እንቆማለን የሚሉት የዓለም ሀገራትም እንደዚህ ላሉ ሰዎች አሳልፎ መስጠት ይኖርባቸው አላለም። ታዲያም በሁለተኛው ዓለም ጦርነት በናዚ ጊዜ ወንጀል የፈጸሙትናም በደርግ ጊዜም የኢትዮጵያ ንጹሐንን የጨፈጨፉ ወንጀለኞቹም አሁን ወደ ICC የሚቀርቡበት ሁኔታ መታየቱም ለዓለም ጭቁን ማህበረሰብ ትልቅ ፍትህ እንደሆነም የጃስቲስ ኢንፎኔት ዘገባ ገልጿል። የነ መላኩ ተፈራና እሸቱ አለሙ ባልደረቦች የነበሩት እነ ዳንኤል ክብረትና ሌሎች ደርጎችም ትላንት ባደረጉት ወንጀል ሲቅርናም በዚህ በ21ኛው ክፍለ ዘመን በትግራይ ንጹሐን ላይ የፈጸሙት የጄኖሳይድ ወንጀል የነገዎቹ የ ICC ተጠያቂዎች መሆናቸው
መታዘብ ይቻላል። እኛ በኢትዮጵያም ሆነ በኤርትራ በኩል ሆነው በትግራይ ህዝብ ላይ የጀኖሳይድና ሌሎች ወንጀሎች ያደረሱ አካላት በህግ ፊት ቀርበው እንዲጠየቁም ሰብአዊ ክብር ይመለከተናል ከሚሉ ምሁራን ከፍተኛ ጥረት ይጠይቃል እየተባለ ይገኛል።